አብራን እንጀራ ምን ብላ መስአንል ቁሳንል ምን አለ ሽቶ ሲመጣ አብራን ይሄ ጭሳጭ ሲየለቀም እዚህ ጋር ይምናጭ ይሳለ እሱ ለማባረር ማለት ነው እና ምንም መፍትኛ ምንም እኚህ ምሬት ያነገቡ ክፉ ጠረን እንዲኖሩ የተፈረደባቸው ነዋሪዎች በአቃቂ ቃሊቲ ክፍለ ከተማ ሳሪስ አካባቢ የሚኖሩ ሲሆን ከቤታቸው ትራስ ጋ ያረፈው የቆዳ ፋብሪካ የሚለቀው ጠረን ካሰለቻቸው ቆይቷል ቤት ውስጥ ቁጭ ለን ምግብ መብላት አልችልም ልብስ አስጥተን ንጹህ ልብስ ማንሳት አንችልም የምትለብሰው ልብስ ራሱ ይቀነቅናል ለምን ኬሚካል አለው ይበተናል ጠዋጠዋት እንፋሎት አለው በጣም ነው የሚጨሰው ያእንፋሉት ቆርቆሮን ይሄ አሁን የምታየው ሁሉ ቆርቆሮ ከጥቅም ውጭ ያደረገው ያእንፋሉት የዚህ ሰፈር በርካታ ነዋሪዎች ከዚህ ፋብሪካ በሚወጣ ልቃቂት ጤናችንን አጣንካሉ ብዙ ጊዜ ሆኖታል ከሁሉ ነገር ሽታ አልወድም ያስመልሰኛል አሁን ደግሞ በቀዳዩነታቆሻሽ ደፋለሁ ብዬሄዳለው ከዛ ተጉርጋድ ውስጥ የሚወጣ ነገር ነው እንጃ የወጣው ነገር መተባፍንጫ ግጥመ ብሎ ገባ መጣው አስመለሰኝ አስመለሰኝ ልቤን ልበን ይዞኘት ይኸው ዛሬ አራት ቀኔ ነው ከዚህ የሚወጣው በሽታ አቅሜ ይነሳኝ ብለው አልጋን ከታቀፉ እናት ባሻገር የአካባቢው ነዋሪ ወይዘሮ ድንቅነሽ ወርዶፋ ተመሳሳይ ነገርን ያስታውሳሉ ጤናችን ጉዳይ እኔ ለምሳሌ አሁን እዚህ አንገቴ ላይ ያለው የመተንፈሻ ቧንቧ ነው የተባለው ቱቦ በፊትም ትንሽ እንደ ብጠት ነበረብኝ አሁን በሱ ኬዝ እያፈነኝ የልብ ኬዝ አለ የመተንፈስ ችግር አለ ያያ ህመም ነበረብኝ በሆስፒታሉ በጥቁር አንበሳ ስፔሻላይዝድ ሆስፒታል የውስጥ ደዌ ስፔሻሊስቷ ና የሳምባ ና ጽኑ ሰብ ዶክተር ሃናን ከአየር መበከል የሚጫረው እሳት የጤና ጠንቅነቱ ምን ያህል ነው ብዬ መጠኑ የተለያየ ሆኖ ግን ምናቃቸውን ህመም የማባባስ ባህር አለው ምንድነው ከባድ የሚያደርገው ከአየር መበከል ጋር የመጡ ህመሞች ከባድ የሚያረጋቸው የተለየ የተለየ ሆነው አይወጡም አየ ያለብህን አሁን እድሜ የገፋ ከሆነ ልብ በሽተኛ ከሆን የከፋ የሆነ የሳንባ በሽታ ና የመተንፈሻ ቱቦ በሽታ ካለብህ አስ መመምተኛ ከሆንክ ህጻን ከሆንክ ነፍሰ ጡርናቶች ለልጆቻቸው አሁን ተጋላጭ የሆኑ ሰዎች የሚሰማቸው ስሜት ካላቸው ህመማቸውን መባስና ከዛ ልክ ሌላ የሳምባ ህመም እንደሚሰማው ሰው ትንፋሽ ማጠር ማሳል ሲር ደረት ላይ ሲሪሲር ማለት እሱን እሱን ያመጣል ግን አሁን እየታየ የመጣው በጠቅላላው ሞትንም ይጨምራል አሁን ከባድ ያደረገው ሞትንም ይጨምራል እነኝህን ነዋሪዎች ለአየር ብክለት ዳርጉ ለቅሬታ አደባባይ ያስወጣቸው ፋብሪካ ከዚህ ቀደምም አካባቢን እየበከልክ ነው ተብሎ እስከ መታሸግና የብር መቀጮም እስኪጣልበት ተደርሷል አሁንስ ሽታውንና ውጋጁን ለምን መቆጣጠር ተሳ ነው 9995 ተቆጣጠረነዋል ብ ነው ማሰበው የሚወጣው ውሃ ሁልጊዜ አካባቢ ጥበቃ ይመረምረዋል ሳምፕል ይወስዳል ውጤቱም በሬንጅ ውስጥ ነው ያለው ሽታውን በክሎዝድ ሲስተም ተጠቅመን ራሱን ሽታውን ለብቻ ትሪት በማድረግ ኬሚካል ትሪትመንት በመጠቀም ሽታውን በአንድ ቦታ ሰብስበን ሰልፋይዱ ነው የሚሸጠው ሰልፋይዱን ትራፕ የሚያደርግ ኬሚካል በመጠቀም ሰልፋይዱን ትራፕ አድርገን ንጹህ አየር በመልቀቅ ላይ ነን ይሄ ቢያንስ ከአምስት ወር ስድስት ወር ጀምሮ የተጀመረ አዲስ ሲስተም ነው ስለ አስኪያጁ በዚህ ስርዓት ሽታውን ተቆጣጠርናል ቢለኝም በአካል ተገኝቼ አልፎ አልፎ በካይ መኖሩን አስተውያለሁ ቦታው ላይ አሁን እዛ ጋር አየው ምትለው ሽታ አለ አይ እንግዲህ አሁን ሽታው ለኛ 99.5% ይሄ ሽታ በሬንጅ የሽታ የሽታ መጠን አለ ራሱ በዛ ሬንጅ ውስጥ ነው ያለው እኔም ሁሉ ግዜ ሮሮን እንደርጋለሁ ጧትና ማታ ሄዳለሁ ኢንተርቪው እኔም ያረኩኝ ነው ሰራ ህዝቡን ዘ በየሱ ቁየርኩ አረጋለሁ እና ጥሩ ነገር እንዳለ ነው ህዝቡ የሚነገረኝ የሽወዳ ስራ ነው እየሰሩ ያሉት መንግስት ጋር ሲሄዱ እኛ እነሱ ተበዳይ እኛ ይሄን ድርጅት እንደማንፈልገው እኛ አንተ እንደማንለው አርገው ነው እየከሰሱን ያሉት እኛ ያለርንበት የለም ጣቢያ ጣቢያዎች ሄደናል የክፍለ ከተማው አዛዥ ሄደናል ክቡር ከንቲባው ጋም ሄደን ነበረ የመግቢያው መንገድ ስላላገኘ ነው ነው ያልጮንበት ሚዲያ የለም። ሰሚያጣን ግን አካል የለም እየተሰቃየን ነው እናቶቻችን በቱሲል ሲል እየተሰቃዩ ነው ያሉ ሰሜለን ለን በእርግጥስ ህብረተሰቡ እንደ ማንኛውም ሰው ጥሩ አየር የመማግ መብት ያለው የመኖሪያ ቤቶች አካባቢ እንዲህ አይነት ፋብሪካዎች መገንባትስ ይፈቀድ ይሆን ብዬ የከተማ አስተዳደሩን የአካባቢ ጥበቃ ኮሚሽን ምክትል ኮሚሽነሩን ጠይቅያቸዋለሁ ሰላማዊ ሆነ ባልተበከለ ኤንቫሮንመንት የመኖር መብት አላቸው ስለዚህ ምንድን ነው ኦረዲ ስታብሊሽ አድርጎን ያሉ ይሄን ፋብሪካ ምንድን ነው መደረግ ያለበት አሁን በባህሪው ሆኖ ታነሪ ወይ ይሄ የሌዘር ማልፊያ ፋብሪካዎች በካይ ናቸው ስለዚህ ምንድነው ፕሮፐርሊ ሀንድል ማድረግ ያለበት ብክለት መጠን ማለት ነው ስለዚህ ይሄ ኢንስቶል ማድረግ ያለበት ይሄን ኢንስቶል ሳያደርግ ማምረት አይችልም ብለን የዘጋ ነው እኛ ስለዚህ ይሄን ደረጃ ላይ ስንደርስ ኢንስቶል አደረጉ የወስት ፍሳሽ የፍሳሽ ውሃቸውን ማጣሪያ አደረጉ የጋዜስ ትሪትመንት ፕላንት ተከሉ ከዛ በኋላ ሶሊድ ዌስታቸውም ጭምር ይሄ ደረቅ ቆሻሻ ስለዚህ እሱም በደንብ እያደረጉ ወደ ዲስፖዝ ዲስፖዛል ሳይት ይሄዳል ስለዚህ ምንድ ነው አሁን ከዛ በኋላ ኛ መነጋገር የምንችለው ስለ ኤፊሽንሲው ነው ይህ ኤፊሽንሲው ቱዘ ማክሲማም መደረስ የሚገባው ደረጃ ላይ መድረስ አለበት ነው እንጂ ስቲል ሽታው ከዚህ በኋላም ዜሮ ይሆናል የሚል ነገርም የለም የቴክኖሎጂው እንትንም ዜሮ ያደርጋል የሚል ነገርም የለም ስለዚህ ይሄ በጣም ኮንትራዲክት የሚያደርግ ችግር ነው ያለው ማለት ነው እኛም እስካሁን ድረስ ይሄን ሙሉ በሙሉ ሶልቭ ማድረግ ያልቻል ነው ይሄ ነው የፋብሪካው ባህሪ ይህ ከሆነ እኚህ ንጹህ አየር እየተራብን የሚሉ ዜጎችስ እስከ መቼ በእንደዚህ አይነት ህይወት ውስጥ ይኖራሉ እኛ በሰጠናቸው የጊዜ ገደብ አሁንም አሁንም ሲል ኮምፕሌኑ ስላለ ማለት ነው ቱ ማክሲማም ትሪትመንት ሲሰማቸውን መጨረስ አለባቸው በሰጠናቸው ጊዜ ውስጥ ማለት ነው ካልጨረሱ ሪኳርመንትን አይሟሉም ማለት ነው ስለዚህ ሪኳርመንት ካላሟሉ ደግሞ የእኛም ግዴታችን ነው ማለት ሪኳርመንቱ ማያሟላ ወደ አካባቢ የሚለቀቅ ማንኛውም ነገር የመከልከል የመሰረዝ የማገድም ስልጣኑ አለን ማለት ነው